ሃይ እንዴት ናችሁ? እንኳን ወደ ፕሮግራሚንግ ትሬዲንግ ዩቲዩብ ቻናላችን በሰላም መጣችሁ። በዚህ ቪዲዮ ላይ የምናየው ስለ ማህሪሽ ጥያቄ ይሆናል። ስለ ማህሪሽ ጥያቄ ከመጣችን በፊት ግን ስለ ማህሪሽ ጥያቄ አሰራር የሚያሳይ ቪዲዮ አለ። እሱን ቪዲዮ ካላችሁ ቪዲዮ እንድታዩት ሪኮመንድ አደርጋለሁ። እሱን ቪዲዮ ደግሞ ካያችሁት በዚህ ቪዲዮ ላይ የምንሰራው ማህሪሽ ጥያቄ አብረን እንሰራለን። ጥያቄው ምንድነው የሚለው define an array to be packed if all its values are positive የመጀመሪያው ሁለተኛ each value n appears n times and all equal values are in consecutive locations. So for example the array elements 2 2 3 3 3 is packed because 2 appears twice and 3 appears 3 times, but the array elements 2 3 2 3 3 is not packed because the twos are not in consecutive locations and the array elements 2 2 2 3 3 and 3 is not packed because 2 appears 3 times. Write a method name is packed that returns 1 if its array argument is packed, otherwise it returns 0. You may assume that the array is not null. Okay. ስለዚህ ምንድነው የፈንክሽን ስራው የምንቀበለው የአሬ ኤሌመንቶች አሉ። let's say የመጀመሪያውን ኤግዛምፕል እንውሰድ። የአሬ ኤሌመንቶች 2 2 3 3 3 አለ። ከዛ 2 ኦሬዲ የመጀመሪያዋ ኤሌመንት ናት። ዘን 2 አፒር ማድረግ አለባት ራሷን ኢንክሉድ ሆና ማለት። ስለዚህ in this case 2 አፒር አድርጋለች። እሱም ኮንሴኩቲቭ ወይም ሲኩዌንሻሊ ነው የተቀመጡት። ቀጥሎ at index 2 ላይ 3 አለ። 3 ቫልዩ 3 ነው። ስለዚህ 3 ራሱን 3 የመድገም አለበት በዛ አሬ ኤሌመንት። ስለዚህ እሱም 3 ይደግማል። ያ ሲኩዌንሻሊ ተቀምጧል። በዚህ ፎርማት ከሆነ ያንን ፓክድ አሬ እንለዋለን። እንደገና ያ ፓክድ አሬ ሁሉም ፖዚቲቭ ቫልዩ ናቸው። ኔጌቲቭ ቫልዩ መሆን አይችሉም። ስለዚህ በዚህ ፎርማት ከሆነ ወይ ይሄን አርጊውመንት የሚያሟላ ከሆነ ፓክድ እንለዋለን። ካልሆነ ግን ቅድም እንዳየነው let's say ሁለቴ እዚህ ጋር ሁለቴ ነው አፕል ያደረገችው ግን ሲኩዌንሻል ወይ ኮንሴኩቲቭ ስላልተቀመጠ ያ ፓክድ አሬ አይደለም። እዚህ ጋር ደግሞ ሁለቴ 3 አፕል ያደረገች እንደገና ፓክድ አሬ አይደለም። ስለዚህ ሁለቴ የሁለት ቫልዩ ሁለቴ ነው መደገም ያለባት እንጂ ከሁለት በላይ ከሁለት በታች ከሆነ ያ ፓክድ አሬ አይደለም። ወይም አንዱን አርጊውመንት ካላሟላ ፓክድ አሬ አይደለም ማለት ነው። እሺ ስለ ፈንክሽን ኤና ከተረዳ የምንጠቀመው ፕሮግራሚንግ ላንጉዌጅ ጃቫ ወይም ሻርፕ ከሆነ የምንጠቀመው ፓራሜትር የኢንቲጀር ፓራሜትር ይሆንና አሬ ማለት ነው። አሬ ሆኖ የኢንቲጀር ታይፕ የሆነ አሬ ሪተርን ታይፓችን የፈንክሽናችን ኢንቲጀር ነው። የፈንክሽን ኔማችን is packed ነው። የምንጠቀመው ፕሮግራሚንግ ላንጉዌጅ C++ ወይም C ከሆነ ግን የምንቀበለው ፓራሜትር ሁለት ነው። አንደኛው ኢንቲጀር የሆነ አሬ ሲሆን ሁለተኛው ደግሞ ኢንቲጀር የሆነ ቫሪያብል ነው። ያ ቫሪያብል የአሬ ሊንግዛችንን የሚወስንልን ማለት ነው። እሺ ዘን መጨረሻ ላይ ከሰራን በኋላ ፈንክሽናችንን እዚህ ጋር ፖሲብል የሆኑ የአሬ ኤሌመንቶች አሉ። ስለዚህ እነዚህን ኤሌመንቶች እያስገባን ቼክ እናደርጋለን። ካሟላ ወይም ትክክለኛውን ቫልዩ ሪተርን ካደረገ በዚህ መሰረት በዚህ ሪተርን ቫልዩአችን መሰረት ያ ፈንክሽን ትክክል ነው ማለት ነው። እሺ ስለዚህ እሱ ለመስራት ኔቲቭ ሳችንን እንክፈት። ዘን ፈንክሽን ዲክሌር እናድርግ። ፐብሊክ ስታቲክ የሪተርን ታይፓችን ኢንቲጀር ነው። የፈንክሽን ኔም is packed። ዘን የምንቀበለው ፓራሜትር ኢንቲጀር የሆነ አሬ ነው። ኦኬ ከዛ እንደምናደርገው የመጀመሪያው
ስራችን ሁለት ቫሪያብሎች ዲክሌር እናደርጋለን። እነዚህ ቫሪያብሎች አንደኛው int count appear ይባላል። ይሄ ስራው ምንድነው? ምን ያህል አፒር ወይ ምን ያህል አፒር እንዳደረጉ ካውንት አድርጎ የሚይዝልን ቫሪያብላችን ነው። ሁለተኛው ኤሌመንት ነው። እቺ ኤሌመንት ሁሌም ከመጀመሪያዋ የአሬ ኤሌመንት ነው የምትነሳው። የሷን የአሬ ኤሌመንት ይይዝልናል። ዘን ከዛ ላይ የምናደርገው ምንድነው? ፎር ሉፕ ነው። ይሄ ፎር ሉፕ ኢንዴክስ 1 ሶሪ አት ኢንዴክስ 1 ላይ ሁሌም ከአንድ ላይ ጀምረው ምክንያቱም የመጀመሪያው አት ኢንዴክስ 0 ላይ ያለችውን ኤሌመንት ለኤሌመንት ቫሪያብል አሳይን ስላደረኩ ቀጥሎ ፎር ሉፕ የሚነሳ ከኢንዴክስ 1 ላይ ካለው ኤሌመንት ነው ማለት ነው። እሺ ኢንዴክስ 1 ለሌዛ ዶት ሊንክስ then index 1 increment ያደርግ ይሄዳል። ኦኬ ከዛ አሁን ምንድነው is packed array እያንዳንዱ የአሬ ኤሌመንት ምን መሆን መቻል አለበት? ፖዚቲቭ መሆን አለበት። ዜሮ የማይሆነው ከዜሮ በላይ ነው ማለት ነው። ፖዚቲቭ ነበር ነው። ስለዚህ ዜሮ ከሆነ ያም ፖዚቲቭ ነምበር ስላልሆነ ዜሮን አያጠቃልልም። እሺ ስለዚህ if a at index 1 less than or equal to 0 ወይም የመጀመሪያው ኤሌመንት less than or equal to 0 ከሆነ እንደዚህ ከሆነ return 0 already ምንም አይነት ኔጌቲቭ ወይም ዜሮ ነምበር መሆን ስለማይችል ሁሉም ኤሌመንቶች ፖዚቲቭ ነምበር መሆን ስላለባቸው አንዱ ኤሌመንት 0 ወይም ኔጌቲቭ ከሆነ ሪተርን ቫልዩ ሪተርን 0 አድርግልኝ እለዋለሁ። እንደዚህ ግን ካልሆነ ቀጥሎ if ብዬ at ወይም at 0 ኢንዴክስ ላይ የመጀመሪያው ኤሌመንታችን ከቀጣዩ ኤሌመንት ኢኳል ካልሆነ ከኢንዴክስ 1 at ኢንዴክስ 1 ላይ ያለው ኤሌመንት ማለት ነው። እንደዚህ ካልሆነ ሊቀጥለው ስራ ይሰራል። ይሄ ስራ ምንድነው? መጀመሪያ int index 2 is equals to index 1 increment በአንድ increment ያደርጋል። ከዛ የምንጠቀመው while loop ነው። ይሄ while loop index 2 ሁሌም ከdot length ከአሬ ሌንግዛችን ማነስ መቻል አለበት። እሱ true ከሆነ if ብዬ element equal to a at index 2 ማለት ነው። እሺ ከዛ እንደዚህ ከሆነ ደግሞ ምንድነው ማድረገው? return 0 ኦኬ እሺ አሁን ይሄን በኋላ ምን እንደሆነ አብረን እናያለን። ዘን ሲቀጥል አሁን ይሄ ኮንዲሽን ኦሬዲ ኢኳል አይደለም። at ኤሌመንት 0 ላይ ያለችው ኤሌመንት እና የሚቀጥለው ኤሌመንት ኢኳል ካልሆነ ይሄን ይሰራል። ኦኬ እዚህ ጋር while loop ተጠቅመናል። ከዛ በኋላ ከዚህ ይወጣና if ብዬ እዚህ ጋር count appear የምትባል ኦሬዲ ምን ያህል አፒር እንዳደረገ ካውንት የሚያደርግልን ቫሪያብል አለች። እሷን ቫሪያብል እዚህ ጋር ተጠቀማለሁ። ኤሌመንት not equal to count appear plus 1 እሺ እንደዚህ ከሆነ አሁንም return 0 ኦኬ እሺ እንደዚህ ደግሞ ካልሆነ count appear already አሁን ላይ የሚቀጥለው ኤሌመንት ራሱን ያዘጋጀ ነው 0 አድርገዋለሁ። እንደገና ኤሌመንቴን ደግሞ ከሚቀጥለው ከኢንዴክስ
increment 1 ላይ የሚቀጥለውን value ይይዛል ማለት ነው። እሺ እንደዚህ ያደርጋል። ይሄ መቼ ነው የሚሆነው? ኤሌመንት at index 1 ወይም ከቀጣዩ ኤሌመንት ጋር ኢኳል ካልሆነ ነው። ግን ከቀጣዩ ኤሌመንት ጋር ኢኳል ከሆነ ግን else ኢኳል ሆነ ማለት ነው። count appear increment ያደርግ ይሄዳል ማለት ነው። እሺ appear increment ያደርግ ይሄዳል። እሺ ከዛ እንደዚህ ያደርግ ይሄዳል። already ሁሉም ነገር true ደግሞ ከሆነ ከfor loop ይወጣና return 1 እሺ አሁን ይሄ ስራ ምንድነው? ያ ብዙም ግልጽ እንደሚሆንላችሁ እርግጠኛ ነኝ። ምንድነው ያደረግነው? ከዚህን ጀምር አሁን ኤሌመንት እቺ ኤሌመንት የመጀመሪያውን አሬ ኤሌመንት ነው የምትይዘው ብያለሁ። let's say እዚህ ጋር 7 አለ። ስለዚህ የመጀመሪያው 7 ኤሌመንትን at ኤሌመንት የምትባለው ቫሪያብል ላይ ይዣለሁ 7 እሺ 7 ኤሌመንት ማለት ነው። ከዛ አሁን የሚቀጥለው ኤሌመንት 7 ነው። ኦኬ ኢኳል ከሆነ እቺ ካውንት አፒር በአንድ ኢንክሪመንት አደርጋለሁ። ስለዚህ አንዴ 7 ራሱን አንዴ ደግሟል። ኦኬ ካውንት ያደርጋል። አንድ ተደግሟል። አሁንም ኔክስት ሲያደርግ እንደገና ካውንት ሆኗል። ኦኬ አሁን ኔክስት ሲያደርግ ካውንት ሆኗል። ስለዚህ ስንቴ ነው? 4 ካውንት ሆኗል ብላ ኦሬዲ 4 ራሷን ኢንክሪመንት ያደርገች ትሄዳለች። እቺ ካውንት አፒራች ኦኬ ከዛ የሚቀጥለው አንድ መጣ። አንድ የመጣው at index 3 ላይ እና at index 4 ላይ ሁለቱ ኤሌመንቶች ዲፈረንት ናቸው ወይም ኢኳል አይደሉም። ኢኳል ካልሆኑ እዚህ ጋር ይመጣል። እዚህ ጋር ይመጣና index 2 is equal to index plus 1 index 2 is equal to index plus 1 ማለት እቺ ኤሌመንት ኦሬዲ የመጀመሪያውን ኤሌመንት ነው ያዘችው። index 1 ማለት ደግሞ ኤሌመንት 1ን ኢንዴክስ ነው ያዘው። ያ ማለት 0 1 2 3 4 እና ያዘው ማለት ነው። ስለዚህ ኢንዴክስ 2 5 ነው የሚሆነው። ዘን ይመጣና አሁን ምን ያደርጋል? ኢንዴክስ 2 less than a.length ይሄ የኦቨርፍሎ ኤረር እንዳያመጣብን በዚህ አንድ እናደርጋለን። ዘን ኤሌመንታችን ያ ማለት እቺ ኤሌመንት ኦሬዲ የመጀመሪያውን ኢንዴክስ ላይ ያለችው ኤሌመንት ነው ያዘው 7ን ከዛ at index 2 ስንት ነው? 7 ካለ ኦሬዲ ካለ ሪተርን 0 ምክንያቱም ኮንሴኪቲቭ አይደሉ። ሁለቱ የተቀመጡት ኮንሴኪቲቭ ስላልሆኑ ሪተርን ያደርግልኛል 0። ከሌለ ግን ኦሬዲ እሱን ቼክ ያደርግና ከሌለ እዚህ ጋር ኤሌመንት ያ ማለት 7 ኦሬዲ የኤሌመንት ቫልዩአችን ነው not equal to count appear plus 1 ስንቴ ነው እዚህ ጋር አፒር ያደረገው? 4 ከ7 ጋር እኩል አይደለም። ስለዚህ እሱን ቼክ ያደርጋል። እኩል ካልሆነ ኦሬዲ ሪተርን 0። እዚህ ጋር ፕላስ 1 ያልኩበት ምክንያት ኦሬዲ ኤሌመንት ሲጀምር እዚህ ጋር ካውንቱን ኢንክሪመንት ሲያደርግ ወይም ኢንክሪመንት ያደርገ ሲሄድ የመጀመሪያውን ኤሌመንት ኢንክሉድ ያደርጋል። ኦሬዲ ቼክ የሚያደርገው ከሚቀጥለው ኤሌመንት ያሉትን ነው። እኩል አይደለም ያለ ቼክ የሚያደርገው ለዛ ነው አንድ የደመርኩት። ስለዚህ ኢኳል ካልሆነ እንደገና ሪተርን 0 ያደርጋል። ግን ኢኳል ደግሞ ከሆነ ምን ያደርጋል? ኔክስት ደግሞ ራሱን ለኔክስት ኤሌመንት ራሱን ያዘጋጃል። ካውንት አፒር 0 ይሆናል። ኤሌመንት የሚቀጥለውን የአሬ ኤሌመንት ይይዛል። ከዛ በኋላ እንደገና ሉፑን ይሰራል ማለት ነው። በዚህ መልኩ ነው ፈንክሽን የሚሰራው። ስለዚህ ይሄ ፈንክሽን የኢዝ ፓክድ ፕሮግራም ነው። ስለዚህ እስቲ ፈንክሽን ደግሞ ቴስት እናድርገው። እዚህ ጋር የአሬ ሌንግዝ የምንቀበልበት ቫሪያብል አለኝ። ኤሌመንቱን እንቀበላለን። ዘን የዚህን ሪዛልት ወይም የሪተርን ቫልዩአችንን ከፈንክሽን ሪተርን የሚደረግልን ቫልዩን በኢንት ሪዛልት ቫሪያብል ላይ ስቶር አድርጋለሁ። ኢዝ ፓክድ then
ማሳልፍለት ፓራሜትር የአሬ ፓራሜትር ነው። ኦኬ ከዛ ሪዛልታችን በኮንሶል አውትፑት ላይ ዲስፕሌይ አድርጋለሁ print ላይ then the result is results ኦኬ ስለዚህ አሁን ኦሬዲ ሪዛልቴን በኮንሶል ላይ ዲስፕሌይ አድርጋለሁ ስለዚህ ሪዛልቴ 0 ከሆነ ይሄ አሬ ፓክድ አሬ አይደለም 1 ከሆነ ደግሞ ይሄ አሬ ፓክድ አሬ ነው ማለት ነው እሺ ቴስት እናድርገው ቴስት እናድርገው የአሬ ፓራሜትራችን ለሴ 3 እናስገባ ሌንግዛችን 3 የአሬ ኤሌመንት 2 1 ስለዚህ ይሄ is packed argumenትን ያሟላል the result is 1 ነው እሺ let's say ይሄኛውን እናስገባ እዚህ ጋር 4 5 9 ኤሌመንት 9 ሌንግዙ 9 የሆነ አሬ ኤሌመንቱ 9 የሆነ ኢንፑት እናስገባለት 9 የመጀመሪያዎቹ 4 ኤሌመንቶች 7 ናቸው then next element 1 ነው ከዛ ቀሪዎቹ 7 ናቸው ሰባት ከዛ result is 0 ምክንያቱም 7 ኦሬዲ ምን ያህል ካውንት አድርጓል 7 ኦሬዲ 7 ኤሌመንቶች አሉ 7 ጊዜ አፒር ሆነዋል ግን ምን አይደሉ ኮንሴኪቲቭ አልተቀመጡም በመሃል ማን አለ አንድ አለ ለዛ ሪተርን 0 ይሆናል ማለት ነው እሺ ስለዚህ እናንተ ሌሎችን ፖሲብል የሆኑ ኤሌመንቶችን በማስገባት ቼክ ማድረግ ትችላላችሁ ጥያቄ የሆነ ኮሜንት ካላችሁ ኮሜንት ሴክሽን ላይ ጻፉልን የዚህን ሶርስ ኮድ ከፈለጋችሁ ደግሞ ከዩቲዩብ ሊንክ አለ እሱ ሊንክ በመጫን ማግኘት ይቻላል እናመሰግናለን እሺ ስለተከታተላችሁ እናመሰግናለን ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል አይተን እናስተካክላለን ስህተታችንን ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን